ሰላም ውድ ተመልካቾቻችን እንዴት ናችሁ? በዛሬ ቪዲዮአችን እጅግ በጣም ወሳኝ መረጃዎችን ይዘን መጥተናል። ይህም መረጃ ሁላችሁንም የህብረተሰብ ክፍል የሚመለከት መረጃ ነው። ሁላችሁም በጥንቃቄ እስከ መጨረሻው ድረስ በተዳመጡት ተጠቀሙበታላችሁ። የማክሮ ኢኮኖሚ የደሞዝ ማሻሻያ እነማንን ይመለከታል ወይንስ እነማንን አይመለከትም የሚለውን መረጃ ዛሬ አውጥቷል ማለት ነው። እንግዲህ የምንመለከተው ነው የሚሆነው። ቻናሉን ሰብስክራይብ፣ ላይክ፣ ሼር አድርጋችሁ ብትጀምሩ አዲስ ትኩስና ወቅቱን የጠበቀ መረጃዎች ታገኙበታላችሁ ብለን እናምናለን። ወደ ዛሬው ዝርዝር ሀሳብ እንገባለን ማለት ነው። የገንዘብ ሚኒስትር ጠቅላይ ሚኒስትር ጽህፈት ቤት አዲስ አበባ ይላል በቅርብ ትግበራው የተጀመረው በአገራችን የተሟላ የኢኮኖሚ ማሻሻያ ፕሮግራም ተከትሎ የመንግስት ሰራተኞች በተለይም ዝቅተኛ የደሞዝ ተከፋይ ሰራተኞች በኑሮ ውድነት እንዳይጎዱ እና ሊደርስ የሚችለውን የኑሮ ጫና በመጠኑ ቢሆንም ለመቋቋም እንዲችሉ ከመንግስት በተሰጠ አቅጣጫ መሰረት የሰራተኞች የኑሮ ውድነትና ጫና መደጎሚያ የደሞዝ ማሻሻያ ጥናት ተካሂዷል። ይህ ሰራተኞች የኑሮ ውድነት ጫና መደጎሚያ ደሞዝ ማሻሻያ ጥናት በገንዘብ ሚኒስቴር እና በሲቪል ሰርቪስ ኮሚሽን በጋራ የተካሄደ ለማክሮ ኢኮኖሚ ኮሚቴ ቀርቦ ታይቷል። ለደሞዝ ጭማሪ የሚያስፈልገው ተጨማሪ የውጭ በጀት ከነመጠባበቂያው ብር 91,439,368,014 ብር ሲሆን ደሞዝ ማሻሻያ የተደረገላቸው አካላት ዝርዝር ተለይቶ ቀርቧል። ደሞዝ ጭማሪ ከመስከረም 11 ቀን 2017 ዓ.ም ጀምሮ ተግባራዊ እንዲደረግ ለውሳኔ የቀረበ ሲሆን ዝርዝር ተግባሩን የገንዘብ ሚኒስቴር እና የሲቪል ሰርቪስ ኮሚሽን በጋራ የሚያስፈጽሙት ይሆናልም ተብሏል። ስለዚህ በሁለቱም መስሪያ ቤቶች ተጠንቶና ተደግፎ የቀረበው እና በማክሮ ኢኮኖሚ ኮሚቴ የታየው የደሞዝ ጭማሪ በሚኒስትሮች ምክር ቤት እንዲጸድቅ ተቃርቧል። ለመንግስት ሰራተኞች፣ ለተሿሚዎችና ለህዝብ ተመራጮች ለኑሮ ውድነት መደጎሚያ የደሞዝ ማሻሻያ የሚያስከትለው ተጨማሪ ወጪ ማጠቃለያ ይላል። ያው ተራ ቁጥር አለ። ውድ ተመልካቾቻችን እንግዲህ በሰንጠረዥ ነው የተቀመጠው። የደሞዝ ማሻሻያ የተደረገላቸው አካላት፣ ሰራተኛ ብዛት፣ የሚያስፈልገው ተጨማሪ ወጪ እና ምርመራ ይላል። አንደኛ የሲቪል ሰርቪስ ሰራተኞች ናቸው። 2,304,078 የሰራተኛ ብዛት ሲኖረው የሚያስፈልገው ተጨማሪ ወጪ 71,864,903.714 ይላል። የክልል ፖሊስ ሰራዊት 9.5 ቢሊዮን፣ የመከላከያ ሰራዊት 6 ቢሊዮን፣ የፌዴራል ፖሊስ ኮሚሽን 1,778,810 ከ483 ይላል። የተሿሚዎች የሰራተኛ ብዛት 56023 ሲሆን 1,214,747,868 ልዩ የስኬል ተጠቃሚዎች ብዛት 30171 ይላል። የሚያስፈልገው ተጨማሪ ወጪ 615,089,182 ብሔራዊ መረጃ ደህንነት አገልግሎት 5,083 ሰራተኛ ብዛት ይዛል። የሚያስፈልገው ተጨማሪ ወጪ 198,315,698 የፌዴራል ማረሚያ ቤቶች አስተዳደር 4,250 የሰራተኛ ብዛት ይዟል። 172,485,715 የሚያስፈልገው ተጨማሪ ወጪ ነው ማለት ነው። ኢንፎርሜሽን መረብ ደህንነት አስተዳደር የሰራተኛ ብዛት አልተገለጸም። የሚያስፈልገው ተጨማሪ ወጪ 74,412,693 ይሆናል። አርቲፊሻል ኢንቴሊጀንስ ኢንስቲትዩት 592 የሰራተኛ ብዛት አለው። የሚያስፈልገው ተጨማሪ ወጪ 21,602,661 ሳንቲም ይላል። ድምር 2,400,325
ሲሆን አጠቃላይ ሰራተኛ ብዛት ማለት ነው 1,400,325 የአጠቃላይ ሰራተኛ ብዛት ነው የሚያስፈልገው። ተጨማሪ ወጪ 91,439,368,000 ይሆናል ማለት ነው። የመንግስት ተሿሚዎችና የህዝብ ተመራጮች የኑሮ ውድነት መደጎሚያ ደሞዝ ጥናት ይላል። ይህንንም በተመለከተ መግቢያ የጥናቱ አድማስ የፌዴራል መንግስት መስሪያ ቤቶች በክልሎች እና የከተማ አስተዳደሮች በተለያዩ አስተዳደር እርከኖች በመንግስት ተሾመው ወይም በህዝብ ተመርጠው አገልግሎት በመስጠት ላይ ያሉ ተሿሚዎችና ተመራጭ የኑሮ ውድነት መደጎሚያን ደሞዝ ማሻሻያ ይመለከታል። የጥናት ስልቱ በዚህ ጥናት ከ12 ብሔራዊ ክልሎች እና 2 የከተማ አስተዳደር ሲቪል ሰርቪስ ቢሮዎች አማካኝነት ተሰባስበው የቀረበው የክልል፣ የዞን፣ የወረዳ፣ የከተማ አስተዳደር እና የከተማ የቀበሌ መንግስት ተሿሚዎች እና የህዝብ ተመራጮች ወቅታዊ የደሞዝ መጠን ደረጃ ይላል። የፌዴራል መንግስት ተቋማት ዝርዝር እና ተሿሚዎች፣ የህዝብ ተመራጮች የደሞዝ መረጃዎች ተፈትሿል። የኑሮ ውድነት መደጎሚያ የደሞዝ ማሻሻያ አስፈላጊነት ይልና ይህ አጭር ጥናት የቀረበው የመንግስት ሰራተኞች የኑሮ ውድነት መደጎሚያ ደሞዝ ማሻሻያ ረቂቅ መዘጋጀቱን መነሻ በማድረግ የተቋሙ የበላይ ኃላፊ የደሞዝ በመጠኑ በማሻሻል ከሚመሯቸው ሰራተኞች ደሞዝ ጋር ሊኖር የሚገባው ስርዓት እንዲኖር ለማድረግ እና አቻ ማዕረግ ባላቸው ተቋማት የበላይ ኃላፊዎች መካከል ያለውን ክፍያ ልዩነት በማጥበብ ደረጃ በደረጃ እኩል ተከፋይ እንዲሆኑ ለማስቻል የተጀመረውን እንቅስቃሴ ማስቀጠል በማስፈለጉ ነው ይላል። በጥናቱ ያልተካተቱ በተመለከተ በልዩ ሁኔታ ደሞዝ የተወሰነላቸው ተቋማት ተሿሚዎች፣ ዳኞች፣ አቃቢ ሕግ፣ ጠቅላይ ፍርድ ቤት ተሿሚዎች የሚከፈላቸው ወርሃዊ ደሞዝ በዚህ ጥናት ለሚያርፍበት ምድብ ከሚወሰነው በላይ ደሞዝ የሚከፍላቸው ተሿሚዎች ወይም የህዝብ ተመራጮች፣ የፖሊስና መከላከያ ሰራዊት አባላት አልተካተቱም። ወደ ተመልካቾቻችን እንግዲህ እነኚህ ያልተካተቱ ነው በአዲሱ የደሞዝ ማሻሻያ ህግ ያልተካተቱ ናቸው ማለት ነው። ጥናቱ ይዘት ይህ ጥናት በሶስት ክፍሎች ተከፍሎ ቀርቧል። በክፍል አንድ መግቢያ ላይ የጥናቱ አድማስ፣ የጥናቱ ስልት፣ ደሞዝ ማሻሻያ አስፈላጊ፣ ከጥናቱ የሚጠበቅ ውጤት፣ የጥናቱ ይዘት ተመልክቷል። በክፍል ሁለት ዝርዝር ጥናት ውስጥ የተሿሚዎች ደሞዝ ምድብ ለማሰባሰብ የተደረገው ጥረቶች፣ በክልሎች ተሿሚዎች ክፍያ ሁኔታ፣ በምድብ የተሰባሰቡ ተሿሚዎች የህዝብ ተመራጮች ሁኔታ በዝርዝር ተተንትነዋል። ክፍል ሶስት ደሞዝ ጥናቱ በፌዴራል ክልል በተለያዩ አስተዳደር እርከኖች ሊያስከትል የሚችለውን የወጪ ግምት ቀርቧል። የዝርዝር ጥናት የተሿሚዎች ደሞዝ የመንግስት ሰራተኞች የኑሮ ውድነት መደጎሚያ ደሞዝ ማሻሻያ ጥናት ሲቀርብ ተቋማቱ ተሿሚዎች እና የህዝብ ተመራጮች ደሞዝ ማሻሻያ አብሮ ካልቀረበ የኃላፊዎች ደሞዝ ከሚመሯቸው ሰራተኞች ደሞዝ መጠን እንዳያንስ በተለያዩ ጊዜያት ሰራተኞች ደሞዝ ሲሻሻል የመንግስት ተሿሚዎች እና የህዝብ ተመራጮች ደሞዝ እየተስተካከለ መጥቷል። መንግስት ሰራተኞች ደሞዝ ስኬል በደረጃ 5 አንድ ስራ ዘርፍ ዳይሬክተር ሊከፈል የነበረው መነሻ ደሞዝ ብር ከ11,305 ነው። ይህ የደሞዝ መጠን ለኑሮ ውድነት መደጎሚያ ተብሎ በቀረበው የደሞዝ ማሻሻያ ወደ ብር 14,944 ከፍ አድርጎታል። ከዳይሬክተሮች በታች ያሉ አንዳንድ ከፍተኛ ባለሙያዎች ደሞዝ ወደ እነዚህ ደሞዞች ደረጃ ከፍ የሚል ይሆናል። የነባሩ የመንግስት ሰራተኛ ደሞዝ መሻሻል ቀደም ሲል እነዚህ ይበልጣቸው ከነበሩ ብዙ ነባር ኃላፊዎች እና የህዝብ ተመራጮች ደሞዝ አዲሱ መንግስት ሰራተኞች ደሞዝ ስለሚበልጥ ከዚህ በፊት ይደረግ እንደነበረው የመንግስት ተሿሚዎች እና የህዝብ ተመራጮች ደሞዝ ማስተካከል የሚጠይቅ ይሆናል። በአሁኑ ጊዜ ተቋማት በበላይነት ከሚመሩ ተሿሚዎች መካከል አብዛኞቹ ሚኒስትሮች ደሞዝ ብር 17,711 ሲሆን የምክትሎች ደሞዝ ብር 16,388 ነው። በተለያዩ የመንግስት ተቋማት በዋና ዳይሬክተርና በምክትል ዳይሬክተርነት የሚመሩ ተሿሚዎች ደሞዝ ደግሞ እንደ አንጻጻፋቸው ቅደም ተከተል ብር 15,070 ብር እና 14,041 ነው። ይህ ክፍያ መጠን አሁን ተጠንቶ ከቀረበው የኑሮ ውድነት መደጎሚያ መንግስት ሰራተኞች የደሞዝ ማሻሻያ ረቂቅ ጥናት ጋር ሲነጻጸር የተቋሙ የተሿሚዎች ደሞዝ ከሚመሯቸው ሰራተኞች ደሞዝ በጣም ዝቅ እንዲል ያደርገዋል። ችግሩ የተቋሙ ተሿሚዎች ደሞዝ ከሚመሯቸው ሰራተኞች ደሞዝ ጋር
በመበላለጥ ብቻ ሳይሆን አቻ ማዕረግ ባላቸው ተሿሚዎች መካከል ሰፊ የክፍያ ልዩነት እየተፈጠረ ነው። በዚህ ልዩነት ከሚጠቀሱ ምክንያቶች መካከል ቀደም ሲል አንዳንድ ኃላፊዎች ለተሾሙበት ምድብ ከተወሰኑ ደሞዝ በላይ የወር ደሞዝ ተከፋይ ከነበሩ ይከፈላቸው የነበረው ደሞዝ ይዘው እንዲቀጥሉ የሚፈቅድ የመንግስት መመሪያ መኖር፣ አንዳንድ ተቋማት ይፈቀዱ የነበሩ ልዩ የደሞዝ እስኬሎች የተሿሚዎችን የደሞዝ ያካተተ ስለነበረ ነው። አንዳንድ ሹመት ደብዳቤዎች የተሿሚውን ደሞዝ ጭምር ማመልከት ይገኙበታል። የተሿሚዎች ደሞዝ በምድብ ለመሰባሰብ የተደረጉ ጥረቶች፣ የፌዴራል ደረጃ መንግስት ተሿሚዎችና የህዝብ ተመራጮች ክፍያ ለማቅረብ በተለያዩ ጊዜያት ጥረቶች ተደርገዋል። የመጀመሪያው ሙከራ በ1987 በተዘጋጀው መስፈርቶች የመንግስት ተቋማት በሁለት ምድብ በመከፈል አብዛኞቹን ተሿሚዎች ደሞዝ የማሰባሰብ እርምጃ የተወሰደበት ነው። ከዚህ በኋላም ጥር ወር 2009 ዓ.ም ለመንግስት ሰራተኞች የተደረገው የደሞዝ ማስተካከያ ምክንያት በማድረግ ለሁለት ጊዜ ተሿሚዎች የደሞዝ አራት ምድብ በመክፈል የኃላፊዎችን ደሞዝ ከመጀመሪያው ሙከራ የተሻለ ሁኔታ በማቀራረብ ስራ ተከናውኗል። ከዚህ በኋላ አዳዲስ መስሪያ ቤቶች ሲቋቋሙ ወይም ደሞዝ ያልተወሰነላቸው አዲስ ተሿሚዎች ደሞዝ ጥያቄ ሲቀርብ በኮሚሽኑ ጥናት የተደረገ ወይንስ የነበሩ ሲሆን፣ አንዳንድ ተቋማት ያስፈቅዱ በነበረው ልዩ የደሞዝ ስኬል ውስጥ የተቋም የበላይ ኃላፊዎች ደሞዝ እያካተቱ ያስፈቅዱ ስለነበረ የተሿሚዎች ክፍያዎች በምድብ ማሰባሰቢያ ስራ ያን ያህል የተሳካ አልነበረም። በመጨረሻ ሐምሌ 2011 መንግስት ሰራተኞች የስራ ምድቦች ደረጃ ደሞዝ ይወስንበት የነበረው ነባር የስራ ምደባ ዘዴ ወደ ጥበብ የስራ ምዘና ዘዴ ሲቀየር፣ በሽግግሩ አንዳንድ የስራ ዘርፍ ኃላፊዎች እና የመንግስት ሰራተኞች ደሞዝ በበላይነት ከሚያስተዳድሯቸው የመንግስት ተሿሚዎች ደሞዝ በላይ ከፍ በማለቱ መጋቢት 2012 ላይ አብዛኞቹ ተሿሚዎች ደሞዝ በአራት ምድብ ያሰባሰበ ደሞዝ ተወስኖ ስራ ላይ ውሏል። ይህ ውሳኔ መንግስት የደሞዝ አከፋፈል ስርዓቱን ከማሻሻል አኳያ ጉልህ ድርሻ ነበረውም ተብሏል። በክልሎች ያሉ ክፍያ ሁኔታ፣ የተለያዩ ክልሎች ተቋም ተሿሚዎች እና የህዝብ ተመራጮች ደሞዝ ከክልል ክልል ብቻ ሳይሆን ከአንድ ክልል በጣም የተለያዩ ናቸው። አንዳንዶቹ ደሞዞች በጣም ተቀራራቢ ሲሆኑ፣ አብዛኞቹ ተመሳሳይ አመራር እርከን ላይ ያሉ ኃላፊዎች ደሞዞች ምክንያት ሊቀርብለት በማይችል ሁኔታ ከፍተኛ ልዩነት ያላቸው ናቸውም። ይህ የደሞዝ መዘበራረቅ የደሞዝ ማሻሻያ በተደረገ ቁጥር የክልሉ የሚላኩ የደሞዝ መረጃዎችን እንደ ፌዴራሉ በምድብ ለማሰባሰብ አዳጋች ሆኖ ቆይቷል። በወቅቱ ይደረግ የነበረው የተያያዙ ደሞዞች ልዩነታቸውን እንዲጠብቁ ለማቆየት በመቶኛ ማስተካከያ መፍቀድ ነበር። የተሿሚዎችና የህዝብ ተመራጮች ደሞዝ በዝርዝር ተጠንቷል። የአፋር የሶማሌ ክልሎች የ2012 የመንግስት ተሿሚዎችና የህዝብ ተመራጮች የደሞዝ ማሻሻያ ተግባራዊ አላደረገም። ሌሎች ክልል ከተማ አስተዳደርና ርዕሰ መስተዳደር፣ ምክትል ርዕሰ መስተዳደርና ጉባኤ እና ምክትል አፈ ጉባኤ ደሞዝ አጻጻፋቸው ቅደም ተከተል ብር 17711 እና ብር 16388 ብር ነው። በክልልና በከተማ አስተዳደሮች መክፈል ላይ ያሉ የተሿሚዎችን የህዝብ ተመራጮች ደሞዞች በትናንሽ መጠን ልዩነት የተዘበራረቁ ሲሆኑ የአንዳንድ ክልል ተሿሚዎች ዝቅተኛ ከፍተኛ ደሞዝ መጠን እንደሚከተለው ቀርቧል። በድሬዳዋ ዝቅተኛ የተሿሚዎች ደሞዝ በከተማ ቀበሌ ላይ ብር 8100 ሲሆን ከፍተኛ ብር 14374 ነው። በቤኒሻንጉል ጉሙዝ ከፍተኛ የተሿሚ ደሞዝ መጠን ከከተማ ቀበሌ ላይ ብር 5134 ሲሆን ከፍተኛው 14374 ነው። በአዲስ አበባ አስተዳደር ዝቅተኛ የተሿሚ ክፍያ መጠን ከተማ አስተዳደር ላይ ብር 12320 ሲሆን ከፍተኛው ብር 14374 ነው። የሲዳማ ዝቅተኛ የተሿሚ ደሞዝ መጠን በወረዳ ላይ ብር 7528 ሲሆን ከፍተኛው 18335 ነው። የጋምቤላ ዝቅተኛ ተሿሚ ደሞዝ መጠን በወረዳ ላይ ብር 11826 ሲሆን ከፍተኛው 18124 ነው። በኦሮሚያ ዝቅተኛ ተሿሚ የደሞዝ መጠን በወረዳ ላይ ብር 8264 ሲሆን ከፍተኛው 14374 ነው። በአማራ ዝቅተኛ ተሿሚ የደሞዝ መጠን ከተማ ቀበሌ ላይ
ብር 5476 ሲሆን ከፍተኛው ብር 14374 ነው። የአፋር ዝቅተኛው ተሿሚ ደሞዝ መጠን ከከተማ ቀበሌ ላይ ብር 2197 ሲሆን ከፍተኛው ብር 21769 ነው። የደቡብ ምዕራብ ኢትዮጵያ ዝቅተኛው ተሿሚ ደሞዝ መጠን ወረዳ ላይ ብር 8213 ሲሆን ከፍተኛው ብር 17000 ነው። የሐረር ዝቅተኛ ተሿሚ ደሞዝ መጠን ብር 13346 ሲሆን ከፍተኛው ብር 14374 ነው። የሶማሌ ዝቅተኛ ተሿሚ መጠን ብር 3425 ሲሆን ከፍተኛው ብር 14216 ነው። ይህም ከፌዴራል እስከ ታችኛው አስተዳደር እርከኖች ላይ ያሉ የተሿሚዎች የህዝብ ተመራጮች የደሞዝ መጠኖች ተጠንቶ የቀረበው አዲሱ የመንግስት ሰራተኞች አማራጭ የደሞዝ እስኬሎች ክፍያ መጠን ጋር ሲነጻጸር ዝቅ እንደሚል መገንዘብ ተችሏል። በዚህ መሰረት የፌዴራል መንግስት እንዲሁም በክልል በዞን በወረዳ በክፍለ ከተማ ማዘጋጃ ቤትና አመራርና በከተማ ቀበሌ ባሉ አስተዳደሮች እርከኖች ለመንግስት ተሿሚዎች በመክፈል ላይ ያሉ የደሞዝ መጠን በየደረጃው ካለው የመንግስት ሰራተኞች ደሞዝ ጋር ሲነጻጸር በወረዳ ደረጃ የመንግስት ሰራተኞች የስራ ምድብ ደረጃ 5ና እስከ ደረጃ 8 ባሉ የስራ ደረጃዎች ላይ ደሞዝ የሚከፈላቸው